ሰላም ሰላም ጓደኞቼ እንዴት ናችሁ? ዛሬም እንደተለመደው አሪፍ የሆነ ነገር ይዤላችሁ መጥቻለሁ። በባለፈው አዳዲስ ፊልሞችን ልታዩባቸው የምትችሉባቸውን 5 ዌብሳይቶች አሳይቻችሁ ነበር እና የብዙዎቻችሁ ጥያቄ ፊልሞችን እንዴት ነው ዳውንሎድ ልናረግ የምንችለው ብላችሁኛል። ስለዚህ ዛሬ ቲቪ ሾዎችንና ፊልሞችን ዳውንሎድ ልታረጉባቸው የምትችሉባቸውን 3 ዌብሳይቶች አሳያችኋለሁ። ከወደዳችሁትና ደግሞ አሪፍ የሆኑ ቪዲዮዎችን እንድሰራላችሁ ከፈለጋችሁ ላይክ አድርጉ። በተለይ የምሰራው ቪዲዮ ለእናንተ ምን ያህል ጠቃሚ እንደሆነ ማቆ ላይክ ስታረጉልኝ ነው። ስለዚህ ላይክ ማድረግ አትርሱ። ኮሜንት ላይ ደግሞ ልሰራላችሁ የምትፈልጓቸውን ነገሮች መጻፍ ትችላላችሁ። ወደዚህ ቻናል ደግሞ ለመጀመሪያ ጊዜ መጣችሁ ካላችሁ አሁኑኑ ሰብስክራይብ አድርጉ እና የደውል ምልክቷን ተጫኑ። አዳዲስ ቪዲዮዎችን ስለቅ ለእናንተ ይደርሳችኋል። ከዚህ በፊት ደግሞ የሰራኋቸውን ቪዲዮዎች ቻናሉ ጋር ገብታችሁ ማየት ትችላላችሁ። ቀጥታ ወደ ቪዲዮ እንሄዳለን። እነዚህ ዌብሳይቶች የፈለጋችሁትን ቲቪ ሲሪየስ ወይም ደግሞ ፊልሞችን ሰርች አድርጋችሁ ዳውንሎድ ልታረጉባቸው የምትችሉባቸው ዌብሳይቶች ናቸው። ወደ እነዚህ ዌብሳይቶች ከመሄዳችን በፊት ግን ዳውንሎድ ማድረግ ያለብን ሴታፕ አለ ወይም ደግሞ ሶፍትዌር አለ። ቢቶረንት ይባላል ወይም ደግሞ ዩቶረንት ዳውንሎድ ማድረግ ትችላላችሁ። ከሁለት አንዱ መጠቀም ትችላላችሁ። እኔ የምጠቀመው ቢቶረንት ነው። እሱን ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ቴሌግራም ቻናል ላይ ገብታችሁ ቼክ ማድረግ ትችላላችሁ ወይም ደግሞ ኦፊሻል ሳይታቸው ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ። VPN ማትጠቀሙ ከሆነ ማስታወቂያዎችን እና የተለያዩ ነገሮችን እያመጡ ያስቸግሯችሁ ይችላሉ። ስለዚህ VPN መጠቀም አለባችሁ። VPNአችን አንዴ ኮኔክት ካደረገልን በኋላ ወደ ዌብሳይቶቹ እንሄዳለን። ስለዚህ ብራውዘራችንን እንከፍትና የመጀመሪያውን ዌብሳይት ሰርች እናረጋለን። የመጀመሪያው 1337x.2 ይባላል። ይሄን ዌብሳይት ተጠቅመን እንግዲህ የፈለግነውን ቲቪ ሾው ወይም ደግሞ ሙቪ ሰርች ማድረግ እንችላለን። እንደምታዩት እዚህ ጋር ሙቪ አለ፣ ቴሌቪዥን አለ፣ ጌሞች፣ ሙዚቃዎችንም አፕሊኬሽኖችንም ሰርች ማድረግ እንችላለን እና በጣም አሪፍ የሆነ ዌብሳይት ነው። የተለያዩ ነገሮችን ዳውንሎድ ልታደርጉበት ትችላላችሁ። ሰርች ቦታው ላይ የፈለግነውን የቲቪ ሾ ወይም ደግሞ አዲስ የወጣ ፊልም ሰርች ማድረግ እንችላለን። ለምሳሌ ኤክስትራክሽን የሚለው ፊልም በቅርብ የወጣ 2020 ላይ የወጣ ፊልም ነው። እሱን ሰርች ብናደርገው እንደምታዩት ዝርዝሮችን ያመጣላችኋል እና ሳይዛቸው ደግሞ አነስ ያለውን መርጣችሁ ዳውንሎድ ማድረግ ትችላላችሁ። ኤችዲ ኳሊቲ ሆነው ነገር ግን ሳይዛቸው አነስ ያለውን ጊዜ እንዳይወስድባችሁ ዳውንሎድ ሲያደርግ ማለት ነው። ስለዚህ እንደምታዩት ይሄኛው ኤክስትራክሽን ብሎ 819 ሜጋባይት ነው። እሱን ዳውንሎድ ማድረግ እችላለሁኝ ወይም ደግሞ ከፍ ባለ ኳሊቲ ከፈለግኩኝ ደግሞ ከላይ እንደምታዩት በ1.4 በ1.1 ጂቢ ዳውንሎድ ማድረግ እችላለሁ ማለት ነው። ማግኔት ዳውንሎድ የሚለውን ትነካላችሁ። ማግኔት ዳውንሎድ ስትሉት በራሱ ጊዜ ኦፕን ዊዝ ቢቶረንት የሚል ያመጣላችኋል። ኦፕን ቢቶረንት ትሉታላችሁ። ከዛ ቀጥታ ወደ ቢቶረንት ሄዶ ዳውንሎድ ያደርጋል ማለት ነው። ከላይ እንደምታዩት ዳውንሎድ ማድረጉን ጀምሯል። እዚህ ኤክስትራክሽን የሚለው ዳውንሎድ ጀምሯል። ሁለተኛ ዌብሳይታችን ደግሞ thepiratebay.org ይባላል። ይሄኛውም ዌብሳይት ከመጀመሪያ ካሳየኋችሁ ዌብሳይት ጋር ተመሳሳይነት አለው። ሰርች ታረጋላችሁ የፈለጋችሁትን ፊልም፣ ከዛ በኋላ ዳውንሎድ ማድረግ ትችላላችሁ። ለምሳሌ ብለድ ሻት በቅርብ የወጣ ፊልም ነው። እሱን ሰርች ብታረጉ የተለያዩ ምርጫዎችን ያመጣላችኋል። በኤችዲ ኳሊቲ ዳውንሎድ ማድረግ ትችላላችሁ። ኤችዲ ሙቪ የሚለውን እንደምታዩት ኤችዲ ኳሊቲ ያለውን ነው። ሳይዙን እዚህ ጋር ማየት እንችላለን። በዚህ ጊዜ ምንድነው የምናደርገው? ይቺ ቀይ የማግኔት ምልክቷን ስትነኩ ቢትቶረንት ይከፍትላችኋል ማለት ነው። ቅድም እንዳሳየኋችሁ ኦፕን ቢትቶረንት የምትለዋን ትነካላችሁ። ቀጥታ ወደ ቢትቶረንት ይወስዳችሁና ዳውንሎድ እንድታደርጉ ያደርጋችኋል። ሶስተኛውና የመጨረሻው ዌብሳይታችን izedtv.io ብለን ሰርች እናደርጋለን። ይሄኛው ዌብሳይት ደግሞ የተለያዩ ሲሪየስ ሙቪዎችን ዳውንሎድ ማድረግ ትችላላችሁ። ለምሳሌ ሰርች የሚለው ቦታ ላይ ጌም ኦፍ ስሮን ብላችሁ ብጽፉ ጌም ኦፍ ስሮን ያመጣላችኋል። እንደምታዩት ከሲዝን 1 እስከ 8 ነው ያለው። ስለዚህ ሁሉንም ሲዝን ያመጣላችኋል። ከእናንተ የሚጠበቀው ዳውንሎድ ስታደርጉ ይቺ ቅድም እንዳሳየኋችሁ የማግኔት ምልክቷን ስትነኩ በቢትቶረንት ዳውንሎድ ላድርግ ወይ ብሎ ይጠይቃችኋል። በዚህ ጊዜ ኦፕን ቢትቶረንት የሚለውን ትነካላችሁ።
ከዛ ቀጥታ በቢትቶረንት ከፍቶ ዳውንሎድ ያደርግላችኋል። እነዚህን 3 ዌብሳይቶች ተጠቅማችሁ የፈለጋችሁትን ማንኛውንም አይነት ፊልም እንዲሁም ቲቪ ሾዎችን የፈለጋችሁትን ዳውንሎድ ማድረግ ትችላላችሁ ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበር። አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። ኮሜንት ላይ ደግሞ አስቀምጡልኝ አስተያየታችሁን። ላይክ ማድረግ አትርሱ። ቴሌግራም ቻናሌን ገብታችሁ ቼክ ማድረግ ትችላላችሁ። ethiotech 7 ብላችሁ ሰርች ብታረጉ ይመጣላችኋል። ቲክቶክም ደግሞ አለ፣ ዛም ፎሎ አድርጉኝ። ቻው ቻው።